تسفاين كانت بسبب بروت قالت لبينا برون اي وركم يا ريقا. ሙሉ መረጃ ወስጃለሁ ከዛ ሌሎች ጋር መጠየቅ ያለበት ቦታ ጠይቄያለሁ ከዚህ በኋላ ያለው የ ሱሌማን አብደላ የት እንዳለ የሚያውቁት ከዚህ በኋላ የ ሳውዲ መንግስት ነው ማለት ነው የሳውዲ መንግስት ነው እስካሁን ግን ባለው ሁኔታ ሳውዲ መንግስት እጅ አልገባ ሳውዲ መንግስት ጄል ልጁ ማለት ነው ሙከቱሪና ለገጣፎ እየቆጠርክ እዚ ቲክቶክ ላይ እና ምናምን ላይ የምታወሩ ሰዎች አቁሙ በሚስትየውም ላይ ያልተገባ ነገር የምትናገሩ ሰዎች አቁሙ መጀመሪያ የተያዘው ሰው እና የተፈታው ባለ ሆቴሉ ያቃል የት እንደተያዘ ማን እንደፈታው ያቃል እሱ የግድ ለዚህ ስራ ያስፈልጋል ሁለተኛ ለሱሌማን ሚስት ደውሎ ለመንግስት ሳትናገሪ ለፖሊስ ሳትናገሪ ያሳዝሽው አንቺ ነሽ የምታስፈጩም አንቺ ነሽ ሄደሽ እዚህ ቦታ የሳውዲ ደህንነቶች ናቸው ነን ይሉሻል አናግረሽ አስፈጭ ያላት ሰው እሱም ከነ ድምፁ ከነ ስልኩ የታየ ስለሆነ ሚስትየዋ ወይም ደግሞ የልጁ እናት የባቀረበችው ሪፖርት መሰረት ራሳችሁ መልስ ለመስጠት ተዘጋጁ በዚህ ጉዳይ የምታወቁ ቲክቶክ ላይ የምታወቁ ሰዎች ተዘጋጁ የጁማ ዕለት አርብ ዕለት ከዚያ ቅዳሜ እሷ ያላመለከተችው ምንም አይነት ነገር እንትን የሌለው እሷን ከፖሊስ ውጭ ሄዳችሁ ሂጂና በግል አንቺ አስፈጩ ያላችሁ ሰዎችም ለምን እንዳላችሁ ቀርባችሁ ታስረዳላችሁ ማለት ነው ይሄን ያለው እና በየቲክቶኩ አትበጣጠሱ እንግዲህ ይሄ እንደምታውቁት ሚስቱ በቲክቶክ አካውንቷ ዛሬ የፖስተች ነው ይሄንን እንግዲህ ዝም ብላ ተመልከ እንግዲህ ሴትዮ ናት አልከሰሰችው የምትባለው ፈጣሪ ያሳየው ይሄንን ሁሉም ፈማውቅ አለበት ይሄንን መረጃ እያወጣች እሱን እያፈናጠች ያለችው እሷ ናት ዝላም እንደምትለው በግረኛ መሃይም በመላሱ ነው የሞተው ነገም በወንጀል ላይ ወንጀል ይጨመርለታል ለሴትን ብሎ ነው እዚህ ላይ ደግሞ ሌባ ሁለት ልጅ ወልዶ የአምስተኛ ክፍል ተማሪ ብላለች እንግዲህ እሱ እንደዚህ እየሰደበች ነው አሁን የፖስተቱ ጋር እዚህ ላይ ደግሞ የወለደው ልጅ ጥሎ ረስቶ በ9 አመቷ ምናምን የጠየቀ ለኢትዮጵያ ህዝብ ምናምን አይጠቅምም እያለች ነው እንግዲህ ሴትዮ ናት በጥቅሉ እነ ዘመድኩን የዚች ሴትዮ ተባባሪ ሊሆኑ አይገባም የድሮ ሚስቱን አምጥታ እንዳረገች የዚህ ላይ በቪዲዮ የሚያወራውን ሁሉ ቀርጻ እሱን ለማሽማቅ የሄደችበት መንገድ ነው እንግዲህ እንደሰማችሁት ሚስቲቱ በሰጠችው መረጃ መሰረት ዘመድኩን የተናገረው ሱሌይማን ያለበትን ቦታ የሳውዲ መንግስት ነው እንጂ የሚያውቀው ሳውዲ እጅ አልገባም ይያለ ነው እንግዲህ ይሄንን ከሚስቱ ያገኘው መረጃ ነው እኔ ምን አይነት እንጃ ብቻ በጥቅሉ ዘመድኩን የወንጀለኛ ተባባሪ ከመሆን የሌሎችንም ሰዎች ሐሳብ ብትቀበልና ነገሮችን በትህትና ብታይ ጥሩ ይመስለኛል እኔ አሁን ያልከው ብዙ አልገባኝ ምንም ሊገባኝ አልቻለ ሁለተኛ እኔ እንጃ ምን እንደምል የሳውዲ መንግስት የሳውዲ ፖሊሶችን ሳትነግሪ ሂጂና አስፈጩ ብለዋል ከየነ ምታስፈታውሽ እንዴት ነው እኔ እኮ አልገባኝም ደህንነትና ፖሊስ ይላያል አይደለ ደህንነቶች እስር ቤት ነው አስገቡት ስለዚህ ለፖሊሶችም እንዳትናገር ለምሳሌ የተባለችው ወደ ውጭ ኤምባሲዎች ሌላ ክስ እንዳያስከቡበት ሰው ካይሰማ ባንቺ ክስ ነው ያዝ ነው ብለዋልና ሂደሽ ባሌ ነው ብለሽ ደፍሮኛል ብለሽ የከሰሽበትን ክስ አንሽና
እንለቀዋለን ብለዋል እዚህ ዝብ ቦታ ነው ደህንነት ይጂ ነው ተባለችው ምን አይነት አስተሳሰብና ምን አይነት በምን መልኩ እንዳስረዳች እኔ እንጃ በጣንቆላብ መሰለኝ እኔ ዘመድ ኩላይ ጣንቆላበት መስሎኛል ይሄን ሁሉ አልሆነ ነው አስረኝ ያወራው እኔ ግማሹን ሊገባኝ አልቻለም ምንም ሊገባኝ እኮ አልቻለም እና ስለዚህ ወንድማችን ዘመድኩን ነገሮችን ዝግብለ ያ የወንጀለኛ ተባባሪና በመንግስት ሴራ የሰራሽ ሴትዮናት የሷ ተባባሪና እሷ ጋር አብረ እንትን ባትል ጥሩ ይመስለኛል ዞሮ ዞሮ ተነቃቂ አርጉ ተስፋዬን ቀናት ቢሰባብሩት ካላት ልቤ ናብሩ አይወርክ